ለሀገሩ ከከፈለው መስዋዕትነት አንጻር በዛ ደም ውስጥ በዛ ስሜት ውስጥ ያደክ ስለሆነ አንተ የምትሆነ ወይ ፓይለቱ ኢንጂነር አይደለም ያው ውትድርና ደምህ ነው ህይወት ነው እና ወታደር ሆንኩ እንጂ በሱዳን አድጎ ወደ ሌላ ሀገር ሁሉ መሰደድ ብዙ አማራጮች ነበሩ ለምሳሌ ከጎንደር መጠማ አምስት ብር ነበረ ትራንስፖርት በዚህ የተነሳ ስትንቀሳቀስበት ኢንፌክሽን ፈጠረ በዛ የተነሳ አብሰስ እየተመጠጠና እየተሰፋው ድሬስ እየተደረገልኝ ደረቀ እኔ ከተማ ፍቃድ ስወጣ የአንተን ሸሚዝ የንተን ሱሪ አድ ሄዳለሁ ይህኔ የሚባል ነገር የለም አንድ አንድ ነበራቸው ሁላችንም ሀገራዊ ፍቅር ሀገራዊ አንድነት ያሰባሰበን ስለሆነ ለእኔ ፈታኝና አሰቃቂ ጊዜያት ነበረ ውሻ በጮኸ ቁጥር ሁሉ ስደነግጥበት የነበረ ጊዜ ነው አምስት ቀን ለመኖር ሶስት ቀን ማሰብ የለብህ ብዬ ስለማምን ይህም ውስጤ ስለሆነ ፈታ ዘና ብዬ እግዚአብሔር በጠራኝ ጊዜ ሰላም ደና ስልን ክብረት ተመልካቾቻችን እንደምንከርማችኋል ከኛ ቴሌቪዥን የኛ እንግዳ ፕሮግራማችን ተጀመረ ዛሬም እንደተለመደው አንድ እንግዳ ስቲዲዮ ጋብዣ ለሁ ፕሮግራማችን ትከታተሉ በክሮት ጋር ብዛለ ፕሮግራሙ ወደእናንተ የማይደርስላችሁ እኔ ፍሬም ታጠቅነኝ ለእኛ ቴሌቪዥን አዲስ ማች ተመልካቾቻችን የእኛ ቴሌቪዥን ላይ ሸር ሰብስክራይብ አድርጋችሁ ተጨማሪ ቪዲዎች እንዲደርሷችሁ ማድረግ ትችላላችሁ የዛሬውን እንግዳይ እንግዲህ አርቲስት ፍቃዱ አናጋው ይባላል አርቲስት ፍቃዱ አናጋው ጥሬና ክብረ እንኳን በሳም ወደ መጣ እኔም ወደ ስቱዲዮ ስለጋበዛችሁኝ በጣም አመሰግናለሁ እንግዲህ ስለአንተ ስሰማ ሳጣራ በጣም በርካታ ፊልሞችን እንደሰራ በተለይ ደግሞ የቀንቅኝ የሬዲዮ ፕሮግራም ምንም ለሁለት አመትና ከዛ በላይ እንደሰራ ሰምቻለ ይ ወደኋላ ምናነሳው ይሆናል ግን እንደው ምናልባት ትውድ እናርገት ምንድንነው እንዴት ነው ከሚለው እንነሳ እስኪ አርቲስት ፍቃዱ ተወልጅ ያደግኩት አዲስ አበባ ጃል ሜዳ ወይም ደግሞ ኮሪያ ሰፈር የሚባለው አካባቢ ነው አባቴ ዘመኛ ወታደር ነው ጃልሜዳ አካባቢ ነው እድገቴ ከዛ ይጀምራል እንደው ምናልባት የክብር ዘበኛ ልጅ እንደሆን ነገር ይሄኛል እና አንተም ወደ ውትድርና ፌርክ ነበር ውትድርና የውትድርና ህይወት እንዴት ነበር እንዴትስ ወደ ውትድርና ልትገባ ቻልክ ያው ውትድርና በደም ይወራረሳል አገርህን የምትወድ ከሆነ አባትህ ለሀገሩ ከከፈለው መስዋዕትነት አንጻር በዛ ስሜት ውስጥ ያደክ ስለሆነ አንተ የምትሆኑ ወይ ፓይለቱ ኢንጂነር አደለም ያው ውትድርና ደምህ ነው ህይወት ነው እና እኔም 1974 ዓ ምት በኢሰፓኮ ሁለተኛ መደበኛ ጉባኤ በቀይ የኮኮብ ጥር ጊዜ መድፈኛ ቅጥር ነኝ የዛሬ 42 ዓመት ማለት እንደዚህ አይነት ህይወት ውስጥ ነው ያለኩት ከቤተሰብ የሚወራረስ ነው አባቴ ኮንጎ ዘማች ነው ክቡር ዘበኛ ነው አምሳ ለቃና ጋ ይባላል እንደ ምናልባት ወደ ወታደርነት የገባህበት እንቅጽ ብታስታውሰዋል ሲንዴን ነበር ብዙ አማራጮች ነበሩ ያኔ የአብዮት ወቅት በሀገሪቱ ላይ ጦርነቶች በብዛት የተስፋፉበት ወቅት ነበረ ይገርማል የሀገር ጉዳይ ሆኖ ወደዚህ ወደ ሚኒተሪ ላይፍ ውስጥ ቀደም ብሎ ከልጅነት የጀምሮ የነበረ ስሜት ስለነበረ ወታደር ሆንኩ እንጂ በሱዳን አድጎ ወደ ሀገር ሁሉ መሰደድ ብዙ አማራጮች ነበሩ ለምሳሌ ከጎንደር መተማ አምስት ብር ነበረ ትራንስፖርት ነገር ግን እኔ ስሜቴ ፔኔ እንደ አባቴ ሆን ስለነበረ እና ሀገራዊ ፍቅሩ በውስጤ ስለነበረ ወታደር ቤት ተቀጠርኩ እንደው ምናልባት ያኔ ወዳው እንደተቀጠርካካ የጦርነቶች አጋጥመው ነበር አው ሶማሊያ በኩል ነበር የዘመትኩት ወደ መጨረሻ አካባቢ ኤርትራ ሄድኩት ሶማሌ እስከ መጨረሻ 1982 ድረስ ከኢትዮጵያ ጋር በድንበር ይገባኛ ና ሺላቦ ላይ እናወጣለን በነበረው ነዳጅ ተጽዕኖ ለመፍጠር ውጊያዎች ይካሄዱ ነበረ ገልደጎ መርከሊፍ ሪቆ ዋርዴር ዱዱ የተዋጓባቸው ግንባሮች ናቸው ከዚህም አልፎ ተርፎ ጊዜም ወታደር ስለማይተኛ ስለማያርፍ ማኖቨር ተብሎ ወታደራዊ ብቃት ወልወል ቆራሄ የወታደራዊ ልምምዶችን የምናደርግባቸው ቦታዎችም ግንባሮችም ነበሩ እስከ ጎልደጎብ ድረስ ተዋግቻለሁ እንደገና በዚህ የመጨረሻ የሶማሌ ጠረፍ እስከ በለምበል ድረስ ተዋግቻለሁ እንደ በእናንተ ጊዜ የነበረው የወታደሩ ዲስፕሊን ሀገር ፍቅር ሀገር ወዳድነታችሁ እንዴት ትገልጸዋለ ሀገር ወዳድነቱ ሁሉም ኢትዮጵያዊ ነው ስሜቱ በዚህ ላይ ደግሞ ዲሲፕሊኑ ቀላል የሚባል አይደለም ከባድ ነው ወታደራዊ ቅጣቶች አሉ የበላይ አካል ትእዛዝ ለበታች ህግ ነው በዚህ ፕሪንስፕል በዚህ ህይወት ውስጥ ነው የምትቀረጸው ልብስህን ታጸዳዳለ ልብስህን ትተኩሳለ ዩኒፎርምህን ታዘጋጃለ መሳሪያህን ትወለውላለ የቡድን መሳሪያም ትታጠቃለ በፊት ታንክ ስትማድረግ አቃጥለው ነበር የምትሄደው መልሶ ወደ ጠላት እንዳይተኩስ ተብሎ አሁን ግን ስለዛ ታንክ በትርፍ ጊዜ ትማራለ ቢያንስ ቢያንስ መልሶ ወገንን ሊመታ በማይችልበት አይነት መልኩ ፈታ ተተይዛቸው የምትሄድ ቃታዎችን ወይም መሳሪያዎችን በትንሹ አሰናክለህ የምትሄድበትን ሁኔታ ታመቻቻለህ ትማራለህ ይህ ማኖቨር ይባላል ወታደራዊ ብቃት እንደተጎዳህም የፈንጅ ፍንጣሬ እንደጎዳህም ሰማሁኝ እንዴት ነበር እውነት ተጎርተ ነበር ዋርዴር ላይ ነው ታፋይ ላይ ተመትቼ ነበረ ነበር እንዴት ልትመታ ቻልክ የነበረውን ነገር እስኪ አስታውሰኝ በውጊያ ላይ ነው እና ተመታው እንታፋይ ላይ ያን ታፋይን ከሶስት ወር ህክምና በኋላ ተሰፍቼ ተርፍ ያለው ማጦርነት ላይ ምናልባት የወገን ጦር ይዞ ሀሸሽ ወይንስ የጥላት እኛ በመከላከል ላይ ነው የነበር ነው ጠላት አንቡሽ ወይም ደግሞ ጊዜያዊ አደጋን ፈጥሮ የመሸሽ ስራ ነው የተሰራ የነበረው ሸሻችሁ ነበር እኛ አልሸሸንም ፍሮንቴሪያ ግንባራችን ይዘን ነበር የምንከላከል የነበረው በዚህ አጋጣሚ የማስደንገጥና ሰርጎ ገብቶ አደጋ የማድረስ የጠላት ሙከራ ነበረ ጠላት ወዲያው ባለበሌለ መሳሪያ ኃይላችን ተረባርበን መተነው ተመልሷል ከዚያ በኋላ አንስተው ወደ ህክምና ወሰዱ ተሰፋው ዋርዴር መቺ ግብራይል የሚባል ነበረ ያኔ እዛ ሆስፒታል ውስጥ ገብቼ ታፋይን ተሰፍለአንድ ሶስት ወር አውቁስል ወጣትነትም ነበረ በዚህ የተነሳ ስትንቀሳቀስበት ኢንፌክሽን ፈጠረ በዛ የተነሳ አብሰስ እየተመጠጠና እየተሰፋው ድሬስ እየተደረገልኝ ደረቀ ወደላ ከባድ ከፍተኛ ሆስፒታልም አልሄድኩ እዛው መለሰ ግን ገባ ወደ ውትድ ሰደረጃ ሚደርሳለ ለአካል ብቃት ለስራ ለግዳጅ ብቁ የሚያደርገን የሰውነት አካል ሲጎዳ ወታደር ቤት በሜዲካል ቦርድ አንፊት ትባላለ እኔ ግን አካል ብቃቴ ጤነኛ ስለነበረና ብጅም ስሎ ወደጣፋጋጋነገባእንደው አርቲስ ፈቃዱ በውትድርና ህይወትህ አንድ ነገር ሰማሆኝ ደግሞ እዝህን በአንድ ቀን ጨርሰህ ነበር የሚባለው እውነት ነው ው ያው የወታደር ቤት ያው ትንሽ ነች ግን ጊዜ በዛን ጊዜ በዛን ወቅት ብሩ ዘጠና ሰባት ብር ነው የአንድ ስራ ወታደር ደሞ የነበረው የመድበኛ ሰራዊት ይናገር ነበረ ዋጋ ነበረው አንድ ጠርሙስበዛን ሰዓት በጣም ውድ ብዙ ብር ነበር አንድ ጠርሙስ ወይ አምስት ብር ነበረ ጉደር የሚባለው ማለት ነው እና ለዛ ከጓደኞች ጋር ከተለያየ ቦታ የሚመጡ ሰዎች ጋር የምትዝናን ውስን ከተማ ነች ዋርዴን የምትባል ቦታ አለቀች በቃ ብሯ ያንንም ጠጣ ያንንም ጠጣ ትላለ ስሰክር ደግሞ ሁሉም ሰው ወንድም ነው እዛም ቦታ ላይ ያሰባሰበ ኢትዮጵያዊ ፔን ኢትዮጵያዊ ደም ኢትዮጵያ አንድነት ስለሆነ አጎቴን ጠራዋሉ አክስቴን እንጠረዋሉ የምትልበት ነገር የለም ሁሉም ካንተ ጋር ሟች ሁሉም ካንተ ጋር ተጎጂ ሁሉም ካንተ ጋር አስተሰ ነበር ብቻ ነው ብለው በቃ ከዛ ደግሞ ከአለቃህ ጋር ተጣልተህ ወደ ሌላ ክፍል ጠፍተህ ሸሽተ ተለምነን የገባው የሚባል ሞር ሰማህ አው እንዴት መሰለ አርፍ ወታደር ቤት ስትገባ ሰሰዓት አለው ፍቃድ ይሰጣል እንድትዝናና ያዛጅቀን ይባለልልተኛ ማረግተኞች ቀን የብሔራዊ ውትድርና ቀን የምንሻ ቀን ተብሎ የነበሩት ከተማ ውስጥ መዝናኛ ቤቶች ውስን ስለነበሩእና ግንባርም ስለነበረ በእነዚህ ቀናቶች አማካኝነት ነው ፍቃድ የምትወጣ እኔ ሄድኩኝ ልጅነትም አለ መዝናናቱም አለ እንደገና ደግሞ መጠጡ ምንም ስለነበረ አረፈድኩ አርፍጄ ስመጣ መቶ አለቃ አለማየው ከበደ ይባላል እዚሁ የአንድ ሰፈር ልጅነት የጃል ሜዳ ልጅ መገናኛ ነበረ እሱ ለምን አርፍደ መጣል ፍቅር ይዞኛል በል አሁን ገላህን ተጣጥ በልብስን ቀይረ ፍቅርህን ጨረሰና ብሎ እንደገና ወደ ከተማ መለሰኝ ገንዘቡ አልቋል በምን ትዝናናለ እኔም ያው በወቅቱ በነበረ የጭንቅላት ፈጠራ ሌላ ካምፕ ጓደኞች ጋር አንድ ወር ተደብቄ እነሱ ስራ ሲሄዱ በሽተኛ መስዬ ብድ ልብስ ለብሽ ይውላለሁ ማታ ማታ ከተማ ከጓደኞች ጋር እየሄድ ዝናናሉ ተፈልጌ ነው ከሌላ ሻለቃ ወደ ካምፔን ገባ የተደረገው በዛን ሰዓት እንደ ከዳ አልተባልክም ያንተ ክፍለ ጦር ከዳ አላሉ አላሉም ያው ገንዘብ አለው ብዙ ጊዜ በሶስት ወር በአራት ወር ነው ደግሞ ዝም የሚመጣው እና የተጠራቀመ ገንዘብ ስላሉ እየተዝናና ነው አውቆ ነው ገንዘብ ጨርሽ ፍቅር ያዘኛለው እንጂ በሚል ሲጨርስ ይመጣል በማለት ይህን ያህል ከጅ ሪፖርት ወይም ደግሞ ከግንባር ክፍሩንቴሪ ጠፋ የሚል እንትን አልተላልፍ ከዚያ በኋላ ይመስለኛል ርጠኛ አለሁም አንደ ትመልስልኛለ ባለቤት ኤርትራዊት እንደሆነ ይሳምቻለሁ ምናልባት በዛን ጊዜ ኤርትራ ሂደን ማለት ያጫሃት ወይስ እንዴት ነው ከባለቤት ጋር የነበረው ግንኙነት ከኤርትራ ከኤርትራን እጃት የመጣሁት ኤርትራ ነች እኔ መድፈኛ ነኝ ኑ ሰላሳውቲ ዘር መድፍ ምድብተኛ ነኝ በሀገሪቱ ውስጥ ከፍተኛ በክራዝ የሚጎተት ትልቅ ቶን ያለው መድፍ የሚኖር እሱ ብቻ ነው አንተ ነውየዛ ምድብተኛ ነኝ እና እዛ ኤርትራ ተዋወቅን ይዣት መጣሁ ያኔ ማለት ብሄር ምናምን ቋንቋ የሚባል ታሪክ አልነበ ሁሉም ሰው ወንድምህ ነው ሁሉም ሰው ቤተሰብ ነው ሁሉም ሰው ስጋ ነው በቃ ያንተ አባት ሲመጣ ከክፍለ ሀገር የኔን ልብስ ለብሰ ትሄዳለ እኔ ከተማ ፍቃድ ስወጣ የአንተን ሸሚዝ ያንተን ሱሪ አድጌ ሄዳለሁ የኔ የሚባል ነገር የለም ስለዚህ አንድ ነበራቸው ሁላችንም ሀገራዊ ፍቅር ሀገራዊ አንድነት ያሰባሰበን ስለሆነ ስትታመም አጥቤ ብዬ ልብሴን ማለብሰ እኔ ነኝ እኔም ስታመም እንደዛ ምታደርግ ባለቤት ጋር ይሄ ነገር አላጋጠም ነው አንተ የአዲስ አበባ ከተማ ሰሆነ እኔ ደግሞ አስመራ ነኝ አልሆነህም የሚል ነገር አላጋጠ ፍቅር እኮ ቋንቋ አይገልጸውም ስትዋደድ እከሊትን አገባለሁ ወይም ከእንደዚህ ብሄር እዋለዳለሁ ብለ አታስቡ ለምሳሌ ወለጋ ብዘምት ወለጋ አካባቢ ሰውንህና ነህና ወታደር ነህና ፍቅር ትመሰረታለህ በዛም ልጆች ይኖረሃል ፍቅር ሲመሰረት የአንድ ሰው የዛፍ ቁረጥ አይደለም የሁለት የጋራ ውጤቶች ጥምር ሪዛልት ስለሆነ ልጆች ይመጣሉ እና ስለዚህ ከባለቤቴም ጋር በጥሩ ሁኔታ ተግባብተን ከሀያ ስምንት ዓመት በላይ አብረ ኖረናል አምስት ልጆች ወልዳለኝ ሶስት በህይወት የሉም ሁለት ልጆች አሉ አንደኛው ልጄ ዲግሪ ምሩቅ ነው ፋርማኮሎጂስ ስራ ይዟል ሁለተኛው ልጄ አስራ ሁለተኛ ክፍል ተማሪ ነው የርም ነው እና ምናልባት በተለይ በኢትዮ ኤርትራ ጦርነት ጊዜ ባለቤት ብዙዎች በጦርነቱ ኤርትራያኖች ወደ ሀገራቸው ሲሄዱ የመለያየት ነገር ነበር እና ምናልባት አንተ እንዴት አላጣሃት ኤርትራያኖች ተብላ እንዴት ወደ ኤርትራ አልተላከችብህም ባለቤት ይገርማል እዚህ ላይ እውነትን ነው ያ ለእኔ ፈታኝና አሰቃቂ ጊዜ ነበረ ውሻ በጮኸ ቁጥር ሁሉ ስደነግጥበት የነበረ ጊዜ ነው ይሄ መጀመሪያ ልጄ ያልኩ በዛን ወቅት ነው የተወለደው ባለቤዜ አራስ ነበረች የአካባቢም ሰው ጥሩ አዳሪ ሌላ ፖለቲካ ግርግር ውስጥ ያልነበረች ሴት መሆኗን ስለሚያውቁ በወላድነቷ ተንከባክበዋት እንጂ እንደዚህ ለከፋ ችግር አልተዳረኩም እንደ ሰው እንደ ቤተሰብ በወቅቱ እንደተፈጠረው ፖለቲካ ግን አስብና እሳቀቅ ነበራል ህፃን ልጅ ይዛ እንዴት ነው የምትሄደው ልጁን እንዴት አደርጋለሁ እሷን ነው የማስቀረው ልጁ ነው የማስቀረው በሚል እንደ ሰው እንደ ቤተሰብ ብዙ ፈተናዎች የነበሩበት ወቅት ነው እግዚአብሔር መስገን ያ ሁሉ አልፎ እንዲያውም አሁን በቅርብ ጠቅላይ ሚኒስትር አብይ ከአቶ ኢሳያስ አፈወርቂ ጋር የኤርትራ ፕሬዚዳንት ስምምነት ሲያደርጉና ሲግባቡ የሁለት ወገን ሰዎች አንድ ላይ ሲሆኑ እኔ ከሰላሳ አራት አመት በኋላ ኤርትራ ሄጄ ልጆቼንም ባለቤቴንም ይዤ ሶስት ሳምንት ተቀምጭ ነው የመጣው እንዴት ኤርትራ ነው ያን የነበረች ኤርትራ አሁን ከሰላሳ ምናን አመት በኋላ ስ ያገኛት ኤርትራ እንዴት አያት ኤርትራን ሳያት እኔ በጣም ነው ያዘንኩት ጦርነት ኢኮኖሚ እንደሚበላ አገር እንደሚያጀጅ ወይም ደግሞ እንደሚያስረጅ ሰውም እንደሚያጎሳቁል በኤርትራ ያየሁት ያዩት ኤርትራ እኛ በነበርንበት ጊዜ ፖስት ካርድ ላይ ፒኮሎሮማ ነበር አዝማራ ፒኮሎሮማ የሚል ፖስት ካርድ ነበረ አስመራ ትንሿ ሮም ማለት ነው እንደዚ የነበረች ሀገር ሁሉም ኮንሰንትሬሽኑ ወደ ጦርነት ሲሆን ወጣቱ በሙሉ ለሀገራዊ አግልጋሎት ሲሰለፍ አገር ትለማለች ብሎ መጠበቁ ይከብዳል የጦርነት ኢኮኖሚ ይበላል እያንዳንዱ የሚወረወር እያንዳንዱ ሰራዊት የሚደረግ ባጀት ቀለቡ ምናምን ሁሉ አገር የሚገነባ ሳይሆን አገርን የሚከላከልበት አገርን ከጠላት እንትን የሚበት ስለሆነ ወደ ኢኮኖሚ ወደ እድገቱ ወደ አስፋልቱ ወደ ፎቁ አያዘነብልም እና እንደነበረች ነው ያገኘት ምን ተሰማህ ንዱ ረም ያው ሁሉም ሰው ሀገሩን ይወዳል ኢትዮጵያ ኤርትራና ኢትዮጵያ አንድ እያሉ ነው አይደል በፊት የነበሩ አሁን ደግሞ ተለያየተው ስትሄድ ምን ተሰማህ ደግሞ ወታደር አገር ወዳድ ከመሆናቸው አኳያ ትንሽዬ ነገር ሲጎል ስሜቱን ሞር እናንተ ላይ ይከብዳል እንደ ምን ተሰማ ያው ፖለቲካ በየጊዜው ይቀያይራል የህዝብ ችግር ሳይሆን የመሪዎች ችግር ነው የመሪዎች ችግር ደግሞ ያው በሀገር ላይ በህዝብ ላይ የሚፈጥረው አሉታ ተጽዕኖ ቀላል አይደለም ኮሎኒያሊስቶች ጥለውት የሚሄዱት ችግር ጊዜና ወቅት እየፈጠረ ነው የሚፈነዳው እና በፊት በነ እንግሊዝ በነ ጣሊያን የተሰራ ስራ ስለነበረ ይህ ህዝብም ደግሞ ያሉት መሪዎች በረሃ ካደረጉት ትግል አንጻር ምናምን እንደነሱ አስተሳሰብ እንደነሱ ውሳኔ እንደ ህዝቡ ድምፅ ሪፈረንደም አሰጣጥ የአካባቢ ችግር ነው ብዬ ነው የሚሞስል እንደው አርቲስት ፍቃዱ አንተን ከማግኘት የፊት ሌሎች ጓደኞች ይህን ለማግኘት ሞክረ ነበር እና ፍቃዱ ፈታ ያለ ሰው ነው ረሃ የሆነ ሰው ነው ጭንቅ አይወድም እንደ የአዲስ አበባ ልጅ አደለም የሀረሬድሬዶ አይነት ሰው ነው የሚመስለው አሉኝ እንዴት ይህ እንደዚህ ፈታ የማለት ባህሪ ኬታ መጣኸው ማለት ብዙ ጊዜ ባንተር ከ ዓመት በላይ ሆኗል በርካቶች በከዘራ በሚሄዱበት ሰዓት አንተ ግን እንደ ወጣት ነው የምታደረገው ኑሮህም እንደ ነው እና እንዴት ሊሆን ቻል እግዚአብሔር ይመስገን ይሄ ባህሪ ነው እንደገና ደግሞ በልምድም በአካባቢም ስታድግ ነው ያው ቅድም መጀመሪያ ኢንተርቪው ስታደረገኝ እንደነገርኩ እድገቴ ትውልዴ ኑሮዬ ጃል ሜዳ የኢትዮጵያ አርቲስት የኢትዮጵያ ስፖርተኛ የኢትዮጵያ ሙዚቃ ቅንብረ ነሳሌ ደጋጎ ነተፈራካሳ ተዘራይልም ከሄድ ያሉበት አካባቢ ስለነበረ የዛ አካባቢ ተጫዋች ሰወዳድ ማህበራዊ ወጡ አንድ የሆነ ስለሆነ የዛም ተጽዕኖ የፈጠረብኝ ይመስለኛል እና እንዲህ አልጨነቅም ሁሉም ነገር እግዚአብሔር እንዳለ የሚሆነው ተጨንቀ የምትፈጥረው ነገር የለም አምስት ቀን ለመኖር ሶስት ቀን ማሰብ የለብህ ብዬ ስለማምን ይህም ውስጤ ስለሆነ ፈታ ዘና ብዬእግዚብሔር ቀራይ ጊዜ ይዳለ በጣም ጥሩ እንደው ያው አርቲስት ወደ አርቲስትነት ወደ አርቶ አለምስ እንዴት ገባ ታስታውሰዋለ እንዴት እንደገባ ወታደር እያለህ ነው የገባው ወይስ ከወታደርነት ከወጣ ባህ ወደ አርቱ የመነበርኩበት ጊዜ የአምሳ ሶስተኛ መድፈኛ ሻለቃ ኤዲተሪያል ቦርድ እሳተፍ ነበር የጋዜጣ ጽሁፎችን የመጽሐፍ ጽሁፎችን ቦርድ ላይ በመለጣጠፍ ማለት ነው ከዛም በኋላ ነው ድፍረቱ ምኑ መጣ ሰራዊቱ ሲበተን በሌላ ስርዓት ሲተካ እኔም ወደዚህ አርት ስራ ውስጥ ገባው የመጀመሪያ ፊልም ስራ ብራ ይባላል በምናቡ ከበድ የአማራ ክልል እንትን አርቲስት እዛ ላይ የገበሬ ማህበር ታጣቂ ሆ የሰራው ከዛ በኋላ ደግሞ ፖፕሌሽን ሚዲያ ሴንተር በሚያዘጋጀው የቀንቅኝት እዛ ላይ የደሃ ልጅ በትምህርቴ ጎበዝ የውባለም ፍቅረኛ ሞክሪያ ነው ሰርቻሉ ለሁለት ዓመት ምናም በኦሮምኛ ደንቡባ በአማርኛ ቀንቅኝት ተብሎ ሲተላለፍ የነበረው ማለት ነው ከዛ በኋላ እተጌ ቁጥር ለዚ ድንግልን ፍለጋ የእኛ ጉዳይ ያነገስከኝ ሌሎችም አንድ ስምንት ፊልሞችን ሰርቻለው በማስታወቂያ ስራ ደግሞ ሳሬም ብስኩትን አስተዋወቂ እንደው ምናልባት ከውት ወደ አርቶ አለም በአንድ መቀላቀልህ ትንሽ ድር አላሰኝህም ወይ ነገር ስ እንደው አልነበርም አው እንደኔ በቮለንተሪ በፈቃደኝነት የምትይዘው ነገር አይደለም የአርት ስራ ነገር ግን ፍላጎቱ ካለ የማይሞከር የማይሰራ ነገር የለም ከሚኒተሪ ከከባድ መሳሪያ ምድብተኛነት በአንዴ በቀጥታ አርት ውስጥ መግባት አንደኛ የአርቲስቶችን ባህሪ መላመድ ሁለተኛ እሆኑ አለ ወይ እወጡ አለ ወይ ብለ ያስኩን ስክሪፕት ማጥናቱ ጊዜ ይፈጅ ነበረ ያስቸግርም ነበረ ከዛ በኋላ ግን ያው የግድ እሆን አለ ካል እንደንጀር ያለምና ነዚህን ያልኩን ፊልሞች ሁሉ ሰራሁ እንደው በሰቦች እንደው ያኛው አሰራር ይፋርገው ወደዚህ ነው ስቴት እንደው ቻና ላይ ስሜታቸው ምን አይነት ነበር ባለቤቴ ሁሌም ግማሽ ጎኔ ነች ልጆችም ይህን ስራይን ያበረታቱልኛል በቤተሰብ በኩል ድጋፍ የለም ይህን ስራ ደግሞ የበለጠ እንድሰራ ፊረዳኝ የክረምት ኮርሶችን ሁሉ እንድከታተል ሲያደረግ የነበረ ታላቅ ወንድሚ ተስፋ ያናገው የሚባል አሜሪካ ሚኒሶታ ነው የሚኖረው እህቴም አለች ናገው ምትባል በእነዚህ በባለቤቴ በልጆቼ ድጋፍ አማካኝነት ይህን ስራ ያለ። አሁን ላይ ከአርት የተወሰነ ወታሃል ፊልሞችም ክሊፖችም እየሰራ እንዳልሆነ የሰማሁት በህን ምክንያት ነው አሁን ከአርት ልትወጣ የቻልከው የአርት ስራ መሰባሰብን መጓተትን መደጋገፍን ይፈልጋል እና በኮሮና ምክንያት ለሁለት ዓመት ከምናምን ከእኛ ክሩ ከነበር ነው አንድ ሶስት ፊልም ካሰራኝ መሐመድ ዳውድ ይባላል ዳይሬክተር ነው እና የነ ሼፉን እነ ትግቅጥሮ ለትን ብዙ ፊልሞችን የሰራ ልጅ ነው ሰፈር ቀይሮ በመሄዱና በዚህ በኮሮና ምክንያት ነው የተበታተን ነው እንጂ ሁሌም ሰራለሁ ሁሌም አርት ነው አርት ማለት እኮ እኔ እናንተ የምናደርገው ንግግር እኔናንተ የምንፈጥረው ሀሳብ እናንተ ህዝብ ሊያስተምር ይችላል ለህዝብ መልእክት ሊኖሩ ይችላል የምንለውን ነገር የምንሰራ እንደ አሁንስ እንደው ምናልባት እንደው እድል ብታገኝ የበፊት ችሉ ታይና ታስባለ አዎ በእኔ ካራክተር እንደ ወጣት ወይም እንደ ልጅ አልቅሳት በለኝ እንጂ በእኔ ደረጃ በእኔ ፊት ጋቢና ይሉታል ያረዳ ልጆች የሚሰራ ስራ ካለ ከመስራት ወደኋላ ካለመስራት እኮ መስራትን የመሰለ ነገር የለም ብሰራኪ ሙሉ ነው ቤትን ትደጉማለህ የሚጎዳደለህን ነገር በሙሉ ታስተካክላለ ቁጭ ከማለት ምን ይገኛል ይሰራሉ እንደ አሁን በተለይ ከአርት ከወጣ በኋላ ያለበት ህይወት ምንድንነው በምንደ የታደርክ ያለው እግዚአብሔር ይመስገን አልፎ አልፎ የብሮከር ስራ ያሰራለው እንደዚህ የሚያሳትፉ ስራዎች ደግሞ ደልላት ሰራለ ምን ትደልላለ ማንገንዘብማደል ነገር የለምደላላ ጋር ጨዋታ ይጠፋ ይባላል ከደላላ ጋር ተያዘ አንዳንዱ የተነገረውን ቤት እና የተነገረውን እቃ የምታታበትና ስለ አገር ቤት በሬው ገደል ስለገባ ጎቱ ያስባል በዚህ አማካኝነት ኢንፎርሜሽን ማንከባለል ማለት ነው ድለላ አንተ እቃ ስታቅ እኔ ሰዎች ላቅ እችላለሁ እኔ ሰዎች ሳቅ ደግሞ አንተ እቃዎችን ልታቅ ይችላለ የመጓተት ስራ የመያያዝ ስራ የያዘ ነው ስራ በአንድ ስራ ላይ ለምሳሌ ስድስት ሰው ሰባት ሰው ሊመጣ ይችላል አንድዚ አይነት ስራ ነው የሚገርም ነው እንደ አሁን ያው ብዙዎች ወደ አርቶ ብሄድ እያሉ እርጠኛ ላይ የሚያስቡ ሰዎች አሉ እና ከመምጣትህ በፊት አንድ ወዳጅን አናገርኩኝ እንግዲህ አቶ ሄኖክ ተስፋ ይባላል የሆራ ፕላስ ኢንቨስትመንት ስራ አስኪያጅ እና ባለቤት ነው እና ስላንተ ነገርኩት እንደዚህ አገሩን ለሀገር ከፍተኛ መስዋዕትነት የከፈለ ሰው ነው በአርቱም እንደዚሁ በርካታ ስራዎችን የሰራ ነው አሁን ግን አርቱ ላይ እየሰራ አይደለም ብዬ ሳናገረው እንደዚህ አይነት ሰዎችንማ ማበረታታት ኮ የኔም የሌሎችም ግዴታ ነው እና በጣም በርካታ ፕሮግራሞችን የቴሌቪዥን ፕሮግራሞችን ፊልሞችን ማስታወቂያዎችን የማይሰሩት ስራ የለም ሆራ ፕላስ ኢንቨስትመንት እና እኔ ጋር ይሰራል የሚል ነገር ነግሮኛል እና በዚህ አጋጣሚ ሰርፕራይዝ ዳርግ ነው አቶ ሄኖክ ተስፋዬ ይህን እድል ላንተ አመሻሽቶልሃል ነው ምን ትላለ በጣም አመሰግናሉ አቶ ሄኖክ እና የእኛን የቴሌቪዥን ፕሮግራም ለዚህ እድል ስላመቻችሁኝ ሌሎችንም እንደዚሁ የተደባበሱ ተቀብረው የሚኖሩ አርቲስቶችን በፊት ለፊት እንዲረዱ እንዲደጎሙ ሰርተው በስራቸው ራሳቸው እንዲጠቅሙ በማድረጋችሁ ከልብ አመሰግናለሁ ተሰማ አሁን ይሄ ድል አቶ ሄኖክ ጋር ሳወራ በነገራችን ላይ በጣም በርካታ እንደም አቶ ሄኖ ሳወራው እንደም ኔ የቸገረኝ የትላልቅ ሰዎች ካራክተር ነው ወጣቶች በጣም በርካታ ወጣቶችን ስራ የሚሉ አሉና እና እንደም እንደሳቸው አይነት ሰው በማግኘት በጣም እድለኛ ነኝ ብሏል ና እንደ ለአቶ ሄኖ ክም ማሳረፍ የምትፈልገው መልክትም ካለ በዚ አጋጣሚ እስ ለሆራ ኢንቨስትመንት ድርጅት ኃላፊ ላቶ ሄኖክ ከልብ አመሰግናለው እኔን መሰል ሰዎችን የስራ እድል እንዲያገኙ በማድረጋቸው በጣም መልካምነታቸውን ጥሩነታቸውን አስተዋይነታቸውን እና ለድርጅታቸውን ደሳቸው ሰላምን እድገትን ብልጽግናን እመኝላቸዋለው አንተም ደግሞ ለዚህ ኢንተርቪው ላበቃኸኝ ኤፍሬም ታጠቅ የኛ ቴሌቪዥን ምስጋና ከልብ ነው በጣም አመሰግናለሁኝ እንግዲህ ጥሪያችን አክብረህ እዚ ስቱዲዮ ድረስ ተገኝተህ ይህን የመሰለ ቆይታ እንድናደርግ ፈቃደኛ ስለሆን ግን በመጨረሻ ማመስገን የምትፈልገው ቤተሰቦች ሊሆን ይችላል ሌሎች ሌሎችም መናገር የምትፈልገው ወይም ደግሞ ይህ መናገር ፈልጋለሁ የምትለው ነገር ካለ ዱ ልስጥ አመሰግናለው ለአቶ ሄኖክ አድቨርታይዚንግ እንደኔ አይነት ኦፕሬሽን ሽማግሌዎችም አሉ በአርቱ ብዙ መልእክት ሊያስተላልፉ የሚችሉ ብዙ አገርንም ራሳቸውንም ድርጅትንም መጥቀ የሚችሉ ሰዎች እኔን እናንተ አሰባስባችሁ ለዚህ ድል እንደሰጣችሁኝ ሁሉ ሌሎችም የዚህ ድል ተጠቃሚ እንዲሆኑ አደርጋለሁኝ አመሰግናለሁ ከልብ ይህን የአርት ስራና ኤክስቴንሽን ተምሬ ዲፕሎማ እንዲ ላደረገኝ ታላቅ ወንድሜ ተስፋ ያናጋው ከልብ ምስጋና ነው ለባለቤት የለው ዘሮጽ ጌሬዳ ራያ በለጀ ለቴድሮስ ፍቃዱ ለበረከት ፍቃዱ እንደገና ደግሞ ኬር ኢትዮጵያ መንጃ ፍቃዴ እንዳወጣ ልረዳኝ መልካምና ደግ ጥሩ ሰው አለ ሙላት ገብሪዎት የሚባል እነዚህ እንደገና በምናቡ ከበደ አርቲስት አርቲስት መሐመድ ዳውድን ከልብ አመሰግናለሁ እንደው እዚህ ጋር ግን እንደው መለስ ልበልና ከአርቲስት መሐመድ ጋር አብራችሁ ትሰሩ ነበር ዳይሬክተርም ጭምር ነው በምንድነው ከሱ ጋር የተለያያችሁትን አነሷለሁ እያልኩኝ በመሀል አንደኛ እንደነገርኩ ቅድም በኮሮና ምክንያት ለሁለት ዓመት ምናምን ሰው በየራሱ በየቤቱ ነው ተቀምጦ የነበረው የመገናኘቱ አብሮ ማህበራዊ ህይወት መሳተፉ ጉዳይ የጠበበ ነበረ በዚህ አማካኝነት ተለያየን ከዛ በኋላ እሱም በትዳር ውስጥ አልነበረም ሌላ ትዳር መስርቶ ከሰፈራችን ቀይሮ ወደ ካራ ምናምን አካባቢ ገባ በዚህ የተነሳ ነው ከዛ ከሌሎ ቸርች ሰዎች ጋር እንደሆነ የመገናኘት ሆነ ያው የለህም የለም አሁን ግን በቅርብ ዳዲ ሹገር ሆ አንድ ፊልም ሰርቻለ ሹገር ዳዲ ሆነ ገና ተለቋል አልተለቀቀምበጣም አመሰግናለው አርቲስት ፍቃዱ አናገው ጥሬ ናክብረዙ ስደርስተኝ ይህን የመሰለ ቆይታ እንድናደር ፈቃደኛ ስለሆን ሌና በተመልካቾች ሱም ከልብ አመሰግናለሁ እኔም አመሰግናለሁ ለብሪያ ኮረ ክብራት ተመልካቾቻችን የዛሬ የኛ እንግዳ ፕሮግራማችን ይመስል ነበር ፕሮግራሙ እናንተ ያደረስኩት እኔ ፍሬም ታጠቅ ነኝ ለእኛ ቴሌቪዥን አዲስ ሆናች ተመልካቾቻችን የእኛ ቴሌቪዥን ላይ ሸር ሰብስክራይብ ተጨማሪ ቪዲዮዎች እንድርሷችሁ ማድረት ይችላላችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን መልካም ጊዜ